ስለዚህ በዳኞች የሁለት ዙር ድምር ውጤት 49938 በማምጣት እንዲሁም በተመልካቾች በእናንተ በኤስኤምኤስ 20 በመቶ ተቀይሮ 48894 በማምጣት ከኢትዮጵያ አይዶል የአመቱ ኮከብ የአንደኝነትን ደረጃ ይዞ የሚያጠናቅቀው ተወዳዳሪያችን ዴቭ ዮሐንስ አምደወርቅ ዮሐንስ አምደወርቅ የኢትዮጵያ አይዶል የአመቱ ኮከብ ዮሐንስ አምደወርቅ እጅ ክብር ይገባዋል። ዮሐንስ እንኳን ደስ አለ። አዎ የአመቱ ኮከብ የአንድ ሚሊዮን ብር ተሸላሚ እንዲሁም የክብር ዋንጫውን የሚወስደው ዮሐንስ አምደወርቅ እንኳን ደስ አለ። አዎ የታዳሚው የቤተሰቦቹ ስሜት ልዩ ነው፣ የሱም ስሜት ልዩ ነው። ወዴት ነው የሚሄደው ዮሐንስ? እባክህ ወደዚህ ዮሐንስ። ዮሐንስ ስሜት እጅግ በጣም ላቅ ያለ ነውና። አዎ እውነትም ልዩ ስሜት አለው። ምን እንደተሰማው ስለዚህ አንድ ጊዜ ዮሐንስ አምደወርቅ በአንደኝነት አጠናቋል። አዎ ዮሐንስ አምደወርቅ የኢትዮጵያ አይዶል የአመቱ ኮከብ ነው። ልዩ ስሜት ውስጥ ገብቷል። እስኪ ይህንን ስሜት አጋራን። ምን ይመስላል ስሜቱ? እባክህ ድምፅህንማ መስማት አለብህ። የኢትዮጵያ አይዶል የአመቱ ኮከብ የፍጻሜ ውድድር አሸናፊያችን ነው። ዮሐንስ እንኳን ደስ አለ። ምን ተሰማ? ዮሐንስ አምደወርቅ የክብር ዋንጫውን ከፍ አድርጎ አንስቶታል። ይገባዋል። በቀጣይነት ደግሞ እዚህ ውድድር ላይ ተሳትፎ ከቀሩት አራት ተወዳዳሪዎች ውስጥ የሁለተኛነትን ደረጃ ይዞ ያጠናቀቀው ተወዳዳሪያችን ሚካያስ ጌቱ ነው። ውጤቱን እናገራለን። 50076 በማምጣት ሚካያስ ጌቱ በሁለተኝነት ደረጃ አጠናቋል። ከፍ ያለ ክብር ስጡልን። ሚካያስ ጌቱ ታዳሚዎቻችን። አዎ ታዳሚያኑ ሚኪ እያሉ ነው። ደማቅ ስሜትን እየሰጡት ነው ለሚካያስ ጌቱ። አዎ ከልብ ከልብ እናመሰግናቸዋለን። ዮሐንስ አምደወርቅ እጁ ላይ የክብር ዋንጫውን ይዟል። አሁን የሚቀረው ሽልማት ምንድን ነው? የአንድ ሚሊዮን ብር ቼክ ነው። አዎ 1,000,000 ብር ዮሐንስ አምደወርቅ የኢትዮጵያ አይዶል የአመቱ ኮከብ ከሚል ስያሜ ጋር 1,000,000 ብር። በድጋሚ እንኳን ደስ አለ። ከነዚህ ከደጋፊ ድምፃውያን ግን በድጋሚ ለዮሐንስ አምደወርቅ ለቤተሰቦቹ በሙሉ እንኳን ደስ አላችሁ። የኢትዮጵያን አይዶል ቀደም ሲል እንደሰማችሁት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰ እንዳሉን በቀጣይ በሁላችሁም በር በየደጃችሁ ባለተሰጦችን ለመፈለግ እንመጣለን። በቅርቡ ምዝገባው ነገ ነው የሚጀምረው፣ በፍጹም እንዳትረሱት። አዎ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኪነ ጥበብ ባለሙያዎችን ማክበሩም ማስከበሩም ይቀጥላል። ዛሬ የሚያየነው ይህንኑ ነው። ዮሐንስ አምደወርቅ በጣም ልዩ ስሜት ላይ ነው ያለው። ስሜቱ ምን እንደሚመስል እንጠይቀው። እሺ አሁን የተረጋጋ ይመስለናል። ዮሐንስ አምደወርቅ እስኪ እባክህን ወደዚህ ና። እባክህን ሞራል
የአመቱ ኮከብ ነው ዮሐንስ። አዎ ሽልማቱ በዛበት ክብሩ በዛበት የሰራው ብዙ ነው። ምን ይመስላል ስሜት ዮሐንስ? ደስታ ነው ማልቀስ አልፈልኩም ነበር። ብዙ አዎ ከባድ ስሜት ውስጥ ነው እነተም ከባድ ስሜት ውስጥ ይከታል። ብዙ ለፍቷል ብዙ ጥሯል። የለፋ የደከመ የጣረ ደግሞ ይሄንን ክብር ያገኛል። እስኪ ሞራል ለዮሐንስ አምደወርቅ ለኢትዮጵያ አይዶል ያመቱ ኮከብ። በኢትዮጵያ አይዶል ላይ ለተሳተፋችሁ ድምጻውያን በሙሉ ከልብ ከልብ እናመሰግናችኋለን።